አዲስ አበባ የማናት? በዚህ ርዕሰ ጉዳይ ምክንያት ዝምታ መርጬ ቆይቻለሁ። አሁንም በመክንያት ነው አስተያየት የምሰጠው። ሲጀመር አጨቃጫቂ ጉዳይ ሲነሳ ጉዳዩ እልባት የሚሰጠው በሁለት የሚጻረሩ ወገኖች ፍላጎት ላይ ተመስርቶ ሳይሆን አመክንዮን መሰረት አድርጎ መሆን አለበት። መጀመሪያ አዲስ አበባ የነማን እንዳልሆነች ግልጽ ላድርግ። ምክንያቱም የማን እንዳልሆነች ማወቁ የማናት ወደሚለው መንገድ ይወስደናልና። አዲስ አበባ ከ1967 ዓመተ ምህረት ጀምሮ የራሷ አባገዳና የብቻው አስተዳደር የነበረው የቦረና ኦሮሞ አይደለችም። ከተመሳሳይ ጊዜ ጀምሮ ተመሳሳይ አስተዳደር መስርቶ ከሌላው ጋር እየተፋቀረ እየተወጋጋም የኖረው የጉጂ ኦሮሞም አይደለችም። ከዚህ ጎን ለጎን የራሳቸው መንግስት የነበራቸው የአርሲ፣ የጅማ፣ ጎማጉማ፣ ሊሙኢናሪያ፣ ጌራሌቃ፣ ቀለምሌቃ፣ ነቀምቴና መሰል የኦሮሞና የደቡብ መንግስታትም አይደለችም። የጎጃምና የጎንደር እንዲሁም የወሎም አይደለችም። የሲዳማ፣ የወላይታና የጌዲዮም አይደለችም። ወደኋላ ከሄድን ሌላ የማያባራ የታሪክ መናከስን ፈጥራለን እንጂ ቀረብ ወዳለው የታሪክ ዘመን ብንሄድ መሳለ መሳይ ኖሮ የነበሩት የሸዋ ኦሮሞና የሸዋ አማራ ነበረች። አሁን የማናት? ኒውዮርክ፣ ከጄኔቫና ከቪየና ቀጥሎ የዓለማችን አራት ታዋቂ ዲፕሎማቲክ መናኸሪያ ከተሞች ውስጥ የተካተተች የአፍሪካ ህብረት መቀመጫ፣ የኢትዮጵያ ዋና ከተማ፣ የኦሮሚያ የፖለቲካ አምብርት እንዲሁም በዋናነት የመላው አዲስ አበባውያን ናት። ያልገባኝ ጭቅጭቅ፣ የኛ ናት፣ የኛ ናት። ምን ለማድረግ፣ ምን ለመሆን፣ ምን አጀንዳ ተይዞ ነው? የእናንተ ስለሆነ ምን ይሁን፣ ምን ይጠበስ? አዲስ አበባ ውስጥ ትምህርት በአማርኛ ቋንቋ፣ ለሚፈልጉ ደግሞ በኦሮምኛ ቋንቋ ይሰጣል። ለስራ ሁለቱንም ቋንቋዎች ጎን ለጎን መጠቀም ይቻላል። በዚህ መሰል መልኩ የትኛውም ጉዳይ በውይይት ሰከን ተብሎ ይፈታል። ወለጋና ጎንደር ጫፍ ቁጭ ብለህ በኪቦርዱ ብትደንስ፣ መቀሌ ላይም ሆነ እሳቱ ላይ ቤንዚል ብታርከፈክፍ አልሰማህም። ነጮች ጆሃንስበርግ ከተማን ስለከበቡ ከተማዋ የነጮች ናት ማለት አይደለም። አሜሪካ፣ እንግሊዝ፣ መላው ዓለም መፍትሄ ያገኘው ዛሬ ባለንበት ሁኔታ ተስማምቶ ነው። አዲስ አበባ ዛሬ ያለው ሰው ከየት መጣ? ማን ነው? 99 በመቶ በእርግጠኝነት መምህር፣ ሐኪም፣ ነጋዴ፣ ፖሊስ፣ የጤና ባለሙያ፣ ፓይለት፣ ጉምሩክ፣ ከተማ ልማት፣ መከላከያ፣ ፌዴራል ፖሊስ፣ የፓርላማ ተወካይ፣ ሰርቶ በላ ላባደር፣ ዘበኛ፣ ወዘተርፍ ሆኖ በዘመናት መስተጋብር በትልቋ ማቅለጫ ገንዳ አዲስ አበባ ውስጥ የተዋሃደ እንጂ በቀጥታ ራሱ ገበሬውን አፈናቅሎ የሰፈረ አይደለም። ቤትና ንብረቱም ላቡን ጠብ አድርጎ ገንዘቡን ከስክሶ የሰራው ንብረት ነው። ሰውን አልፈለጋችሁም መሬቱን የፈለጋችሁት የምትሉት ጩኸት ጩኸቴን ቀሙኝ ነው እንጂ እናንተ ዛሬ ላይ ያለውን 80 በመቶ የሆነ 80 ብሔር ብሔረሰብ ንቀህ መሬቱ ላይ እንዴት በባዶ ሜዳ ይጮሃል? ሲጠቃለል አዲስ አበባ የሁሉም ኢትዮጵያዊ ናት፣ ከጠበበ ደግሞ የነዋሪዎቿ ናት። እውን ካርሲና ከጎጃም መጥተህ የእኛ ናት የእኛ ናት የምትለው ነዋሪዎቿን ቀቅለህ ልትበላቸው ነው? የተፈናቀሉ የኦሮሞ ገበሬዎች መብት ግን ተወደደም ተጠላ በጥናት መመለስ አለበት ብዬ አስባለሁ። ጸሐፊ ታዬ ቦጋለ፣ አቅራቢ ፍርድ ያውቃል ንጉሴ።